የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን እንደምን አምሽታችኋል። እነሆ ሚያዝያ 11 2016 ዓ.ም ዕለተ አርብ ምሽት ላይ እንገኛለን። ለምሽት የደረሰን አንድ ወቅታዊና አስቸኳይ መግለጫ አለ። ዛሬ ማምሻውን መግለጫውን ያወጣው የአማራ ፋኖ በጎንደር ሲሆን፣ የአማራ ፋኖ በጎንደር በአጠቃላይ አሁን ባለው የወልቃይት የራያና የአላማጣ ወቅታዊ ጉዳይ ላይና በአጠቃላይ አሁን የአማራ ህዝብ ኃይል ፋኖ እያደረገ ያለውን ተጋድሎ በሚመለከት አስቸኳይ መግለጫ አውጥቷል። መግለጫውን እንደሚከተለው እናቀርባለን። ከአማራ ፋኖ ጎንደር እዝ መግለጫ ጋር አብራችሁ ቆዩ። የአማራ ህዝብ የማንነትና ወሰን ጉዳይ በህልውና ትግሉ ሂደት ቀይ መስመር ነው ይላል የአማራ ፋኖ ጎንደር እዝ በወቅታዊ የትግሉ ሁኔታ ያወጣው መግለጫ ሲጀምር። የአማራ ፋኖ ጎንደር እዝ አደረጃጀቶችን አስፍቶ በአዲስ ምዕራፍ ወደ ትግል ሲገባ የህዝባችንን ተጨባጭ ሁኔታዎች በመገምገም ነው። ቀጠናው የትግል ማዕበል ሆኖ ለረዥም ጊዜ የቆየባቸውን መነሻ ምክንያቶች ከወቅታዊ ሁኔታዎች አኳያ በማጤን የአማራ ህዝብ የተጋረጠበትን የህልውና አደጋዎች ጠንቅቀው ይረዳል። ትግላችን የህልውና ነው ስንል ጠላቶቻችን ህዝባችንን በሀገር አልባነት ተቀበዥባዥነት እንዲኖር እየፈጸሙ ያለውን ፋሽስታዊ ተግባር በማየት ነው። ትግላችን የህልውና ነው ስንል ጠላቶቻችን ቢችሉ ህዝባችንን ጨርሶ ለማጥፋት ካልሆነም ርስትና ማንነቱን የተቀማ የተበተነ የፖለቲካ ቋት የሌለው በኢኮኖሚም ተንበርካኪ ማህበረሰብ ለመፍጠር ያቀዱትን ክፉ እቅድና እየፈጸሙ ያለውን ተግባር በተጨባጭ በመረዳት ነው። ትግላችን የህልውና ነው ስንል ጠላቶቻችን ተሳክቶላቸው ቢያሸንፉን በባርነት እንኳን እንዳንኖር እንደሚፈልጉ ስለምናውቅ ነው። እነዚህ ተጨባጭ አደጋዎች የአማራ ህዝብ የህልውና አደጋ ውስጥ ከተውታል። የአማራ ህዝብ ትግል የፖለቲካ ኢኮኖሚና ማህበራዊ ጥያቄዎቹን ለማስመለስ ሳይሆን ቅድሚያ እንደ ህዝብ ህልውናውን ለማስከበር ያለመ ነው። እዚህ ትግል ሂደት ውስጥም የአማራ ህዝብ የትግል አንኳር የሆኑ ታሪካዊ ርስቶቻችን፣ የማንነታችን አካል የሆነው ህዝባችን ህልውና የትግሉ ዋነኛ መነሻ ነጥብ መሆኑ ሊዘነጋ አይገባም። በዚህ የህልውና ትግላችን በጠላትነት የፈረጅነው ህዝብ የለም፣ አይኖርምም። ነገር ግን በየትኛውም ሁኔታ የአማራ ህዝብ ህልውናን የማይቀበሉ ሰብአዊ ክብራችንን ተገፎና ተዋርደን እንድንኖር አበክረው የሚሰሩ የህዝባችንን ህልውና ለማጥፋት ታሪካዊ ርስቶችን በቀጥታ ጥቃትም ሆነ በሴራ ፖለቲካ ለመንጠቅም ሆነ አሳልፎ ለመስጠት የሚሰሩ የትኛውም አካላት የህዝባችን ጠላቶች ናቸው። በዚህ የትግል ማዕቀፍ ውስጥ የአማራ ህዝብ የጥቃት ምንጭ ሆነው ብአዴን ብልጽግና እርሱ እንደ ትሮይ ፈረስ ያገለግላቸውና እያገለግላቸው ያሉ የቀድሞም ሆነ የአሁን አለቆቹ የአማራ ህዝብ ጠላቶች ናቸው። የአማራ ህዝብ አሁን ለገባበት ምስቅልቅል የዳረጉት በልጆቹ ከፍተኛ መስዋዕትነት ነጻ ያወጣቸውን ታሪካዊ ርስቶችን አሳልፎ በመስጠት ሂደት ውስጥ ዛሬም ታሪክ ይቅር የማይለው ክህደት የፈጸመው ብአዴን ብልጽግና ነው። ይህን ሂደት ለማሳካት በጓዳ ፖለቲካ ስምምነት አድርገው የአማራ ህዝብ መከታይ የነበረውን ልዩ ኃይል እንዲፈርስ አድርገዋል። ፋኖን ትጥቅ ለማስፈታት በሚል በአማራ ህዝብ ላይ የዘር ማጥፋት ዓላማ ያለው ጦርነት ታውጇል። አሁን ደግሞ ወረራውን በበጀት በወታደራዊ ሎጂስቲክና በወታደራዊ ሽፋን ደግፈው ገድ እየመሩ በራያ አላማጣ፣ ራያ ኦፍላና ኮረም በኩል ወረራውን ማስፈጸም ላይ ናቸው። እዚህ ላይ ልብ ሊባል የሚገባ እውነታ የአማራ ርስቶችን ዳግም ለመውረር የተነሳው የትህንግ በእርሱ ዘንድ ቋሚ ወዳጅ ቋሚ ጥላት የለም የሚለው ዓለም አቀፋዊ የፖለቲካ መርህ አይሰራም። አማራን ቋሚ ጠላት አድርጎታል። በ1968 ዓ.ም በማኒፌስቶ ላይ ያሰፈረውን ጠላትነት በቋሚነት ይዞት ዘልቋል። አቅምና ድል ባገኘበት ጊዜ ሁሉ አማራ ላይ የጥፋት ሰይፉን በመምዘዝ አጥቅቶታል። ይህ የ50 ዓመት ደመኛ ጠላትነት የተከለ ኃይል የአማራና ትግራይ ህዝብ የጋራ አብሮነት ድልድዩን ከቀደመው በከፋ ሁኔታ እየናደው ነው። ዛሬም ጊዜና ሁኔታዎችን አስልቶ በአማራ ህዝብ ላይ የጭካኔ ሰይፉን ከአፎቱ የሚመዝ እንደሆነም በምስራቅ አማራ በኩል ያደረገው ሰሞነኛ ወረራ ጉልህ ማሳያ ነው። እንደ አማራ ፋኖ ጎንደር እዝ የፖለቲካዊ ግምገማ ትንግ ከቀደም ስህተቱ የሚማር ሳይሆን ለመሳሳት የሚኖር በአማራ ጥላቻ የተለከፈ የወጣበትን ህዝብ ከወንድሞቹ ጋር ደም ማቃባትን ፖለቲካ አድርጎ ያመነበት ፋሽዝምን እድሜ ልኩን መመሪያው ያደረገ የጥፋት ኃይል በመሆኑ ከእርሱ ሊቃጣ የሚችል ጥቃት መመከት ምርጫ ሳይሆን ግዴታ ነው። ባለፉት 3 አስርተ ዓመታትም የአማራ ህዝብ ሲዋደቅላቸው የኖረው ራያ ለማጣ፣ ራያ ኦፍላ፣ ኮረም፣ ወልቃይት ጠገዴና ጠለም ታሪካዊ ርስቶቻችን በሁኔታዎች የማይቀየሩ ቋሚና ዘላቂ የማንነትና የክብር ጉዳይ ነው። እነዚህ ታሪካዊ የአማራ ርስቶች የግዛት ሁኔታና የህዝባችን ስነልቦናዊ ስርየት የሚወስኑ የጣፈንታው ወሳኝ ጉዳዮች
በመሆናቸው በህልውና ትግል ሂደት ቀይ መስመር ሆነው የሚታዩ ናቸው። በመሆኑም የአማራ ህዝብ ከበባ ውስጥ ለማስገባት በየአቅጣጫው የተከፈተውን አማራዊ ጥቃት በብቃት ለመመከት እስካሁኑ ተጋድሏችን የትግሉ ሰማዕታት በአንድነት ህይወታቸውን የሰጡለትን የአማራን ህዝብታዊ ትግል በጽናትና በቁርጠኝነት እንደምናስቀጥል እያረጋገጥን የሚከተሉትን የትግል ጥሪዎች እናስተላልፋለን። አንደኛ፣ በሁሉም ቀጠና ለምትገኙ የፋኖ አማራሮችና አባላቶቻችን የጀመርነው የህልውና ትግል ውስብስብና ዘርፈ ብዙ ግንባሮች ያሉት መሆኑ ታውቆ የጀመርናቸው ወታደራዊ ውህደቶች ተፋጥነው አንድ ወታደራዊ ጠቅላይ መምሪያ በመፍጠር ለህዝባችን እንድናበስረው እየጠየቅን የኢትዮጵያ ብሔራዊ ቀውስ ጠማቂ የሆነው ትህነግ ከተደጋጋሚ ታሪካዊ ስህተቶቹ ባለመማር በአማራ ህዝብ ርስትና ማንነት ላይ እብሪታዊ ወረራ መፈጸሙ፣ ለዚህ ደግሞ የብአዴን ብልጽግና ችሮታ በግልጽ መታየቱ የፋኖን ወደ አንድ ወታደራዊ ጠቅላይ መምሪያነት መምጣት የግድ ያደርገዋል። ስለሆነም የህልውና ትግላችን ግንባሮች እየሰፉ በመሆኑ በየአቅጣጫው የምንከፍለውን ዋጋ በሚመጥን መልኩ ለሁኔታዎች ምላሽ የሚሰጥ አደረጃጀት እንድንፈጥር ጥሪያችን እናቀርባለን። ሁለተኛ፣ ለአማራ ህዝብ ተገደን በገባንበት የህልውና ትግል የአማራ ህዝብ እንደ ህዝብ ወደፊት የማሻገር አሊያም እንደ ህዝብ የመጥፋት ወሳኝ ታሪካዊ እጥፋት ላይ መሆናችንን በማመን በዚህ ህልውና ትግል ማሸነፍ ለእኛ ትውልድ ብቻም ሳይሆን ለሚቀጥለው መቶ ዓመት ለሚመጡ ተከታታይ ትውልዶች የህልውና ማረጋገጫ እንደሆነ በማመን አምርሮ መታገል ይገባል። በአማራ ህዝብ ላይ የተመዘዘው የጥፋት ሰይፍ ጠላቶቻችን አማራ አንገቱ አንድ ነው በሚል እምነት ሁሉንም አማራ ኢላማ ያደረገ ስለመሆኑ በተጨባጭ እያየነው ነው። ህፃን፣ አረጋዊ፣ ሴት፣ እናት፣ ሀብታም፣ ድሃ፣ የተማረ ያልተማረ፣ ሙስሊም ክርስቲያን ሳይል በጅምላ የሚቀነጥስ የጅምላ ጥፋት በአማራ ህዝብ ላይ ታውጇል። በመሆኑም በቅርቡ በተካሄደው የኮማንድ ፖስት ግምገማ የፋሽስቱ አገዛዝ ቀንደኛ አገልጋይ የሆነው ሌተና ጀነራል ብርሃኑ በቀለ በዳዳ በተናገረው ንግግር የአማራ ህዝብ እንደ ህዝብ ተነስቶ እየተዋጋን ነው፣ ንጹሐን የሚባል አማራ የለም ማለቱን ከውስጥ አርበኞቻችን አረጋግጠናል። ስለሆነም የአማራ ህዝብ ብቸኛው መዳኛ የጀመረውን ተጋድሎ አጠናክሮ መቀጠል፣ እንደ ህዝብ እየደረሰበት ላለው ጥቃት ምላሹም እንደ ህዝብ መሆን ይኖርበታል። ሶስተኛ፣ ለትግራይ ህዝብ ማስተላለፍ የምንፈልገው መልእክት ስርዓት ይመጣል፣ ስርዓት ያልፋል፣ የህዝብ መስተጋብር ግን ቋሚና ዘላቂ ነው። ኢትዮጵያ ይልቁንም ደግሞ ሰሜኑ ክፍል በኢትዮጵያ ዳር ድንበር መጥበብና መስፋት ሂደት ውስጥ በርካታ ስርዓታትን ያሳለፈ፣ በእነዚህ ታሪካዊ ሂደቶችም ጉልበተኞች ሲነሱ ሲወድቁ፣ ህዝቡ ግን ለጥንታዊቷ ለመካከለኛዋ አልፎም ለዘመናዊቷ ኢትዮጵያ የግዕዝ ስልጣኔን ያወረሰ ሴማዊ ባህል ተዋሃጅ የውጭ ወረራ ጠላቶችን በአንድነት በመመከት አንድ ቤተሰብ ሆኖ ለሺህ ዘመናት በአብሮነት ዘልቋል። ይሁን እንጂ ትህነግ በፈጠረው ሀሳዊ ትርክት፣ መዋቅራዊ ጥቃቶች፣ የግዛትና የማንነት ጭፍለቃዎች የተነሳ አብሮነታችን አደጋ ላይ ሊወድቅ ይችላል። በዚህ በታሪካችን ውስጥ ያልታየ የጋራ ጥፋት ለማስተናገድ ተገደናል። ካለፈው ጉዳታችን በአብሮነት ራሳችን ለማከም አንዳችን ለሌላችን መድኃኒት መሆን ሲገባን፣ ትህነግ የአማራ ርስትና ማንነቶችን ዳግም ለመንጠቅ ከድርጅቱ እድሜ በታች የሆነ ሁለቱን ህዝብ ማፋጀት፣ ስልጣኑን ለማስቀጠል ያለመ የደም ግብር የለመደ ግለሰብን አምኖ ለጦርነት ተነስቷል። እንደ አማራ ፋኖ ጎንደር እዝ ወደ ዳግም ጦርነት ተመልሰን የምንገባ ከሆነ ሁኔታዎች አባባሽ እንጂ ገላጋይ የለንም። ከዚህ በኋላ የምናደርገው ጦርነት የማያቋርጥ የመጠፋፋትና የከፋ እልቂት የሚታወጅበት መሆኑን አውቃችሁ ድርጅቱ ከያዘው የጥፋት መንገድ እንዲታረም ትብብር ልታደርጉ ይገባል። ትናንት የተፈጠሩ በርካታ ስህተቶችን በጋራ እናርማለን በሚል የያዝነውን ብሩህ ተስፋ ከሚያጨልም ድርጊት እንዲቆጠብ በማድረግ የሁለቱ ህዝብ ምሁራን እንደ አንድ ቤተሰብ የሚታየው የአማራና የትግራይ ህዝብ ለእውነተኛ እርቅና አንድነት መንገዱን በጋራ እንድትጠርጉ ስንል ጥሪያችን እናቀርባለን። አራተኛ፣ ለመላው ኢትዮጵያውያን፣ ኢትዮጵያ በታሪኳ እንዲህ አይነት የጥፋት ዘመን አስተናግዳ እንደማታወቅ የታሪክ ገጾች ምስክር ናቸው። በጦርነት አዙሪት ትውልድና ሀገር እየወደመ ያለው ኦህዴድ ብልጽግና ወከልኩት ለሚለው ሰፊ የኦሮሞ ህዝብ የመከራ ምንጭ ሆኖበታል። ለቅርብ የኢትዮጵያ ህዝብ አደጋ ሆኗል። ይህ ሀገራዊ መናጋት የኢትዮጵያን ፍርሰት እያፋጠነው ነውና የኢትዮጵያ ህዝብ ለጠባብ ቡድንተኝነቱ ጥቅም ሲል ሀገር እያፈረሰ ያለውን አገዛዝ ለማስወገድ የምናደርገውን ትግል በአንድነት እንዲቀላቀለን ጥሪያችንን እናቀርባለን። አምስተኛ፣ በውጭ ዓለም ለምትገኙ የአማራ ልጆችና የአማራ ትግል አጋሮቻችን፣ የገጠመን የህልውና ጦርነት ዘርፈ ብዙ ነው። ጦርነቱ አካላዊ ብቻም ሳይሆን ኢኮኖሚያዊ፣ የዲፕሎማሲያዊ፣ የስነ ልቦናና የሚዲያ የመረጃ ወዘተ ነው። በአማራ ህዝብ ትግል ውስጥ የሀሳብና የፋይናንስ ምንጭ በመሆን የሚታገለው ዲያስፖራው ባለንበት ሁኔታ ሁሉም አማራ የህልውና ትግሉ አካል መሆን አለበት በሚለው መርሃችን ትግሉን አጠናክሮ እንዲቀጥል ጥሪ እያቀረብን እንደ ህዝብ በዚህ የህልውና ትግል ውስጥ ሁሉም አማራና አጋሮቻችን በመክሊቱ ተሳትፎ ሊኖረው ይገባል። ዲያስፖራ ወገኖቻችን በጊዜና ቦታ ርቀት ሳትገደቡ ለምታደርጉት ተጋድሎ በትግሉ ሰማዕታት ጓዶቻችን ስም እያመሰግን የትግሉን የእድገት ደረጃም በመገምገም ተልኳችሁን ማሳደግ፣ ሚናችሁን ለይታችሁ ከሁኔታዎች ጋር በማጣጣም ትግላችሁን ማጠናከር ይጠበቅባችኋል። በመጨረሻም የህልውና ትግላችን ፍትሐዊና እውነተኛ በመሆኑ በትግል ጉዟችን ለማንጠራጠረው
የሚያወራው ሀቅ ቢኖር የጥላቶቻችንን አይቀሬ ሽንፈት ነው። የፋሽስቱ አብይ አህመድ አገዛዝ አይቀሬው ወርደት ወራሪውን የሽንፈት ጽዋ በቅርቡ ይጎነጫል። እስከዛው ተላላቆቻችን አርበኞች በተግባር እንዳስተማሩን በሞት ሸለቆ ሳይታለፍ ታሪክ መቀየር አይቻልምና አማራ በከበረ መስዋዕትነቱ ድሉን ያጸናል። የማይሰበረው አማራ ለህልውናው ለክብሩና ለታሪኩ በጽናት መፋለሙን ይከተላል። አማራ ፋኖ ጎንደር ዑዝ ጎንደር ኢትዮጵያ ሚያዝያ 11/2016 ዓ.ም ተመረተ ለታርብ ይላል። ዛሬ ማምሻውን የአማራ ፋኖ ጎንደር ዑዝ በወቅታዊ የወልቃይት የራያ የአላማጣ እንደዚሁም በትግሉ ዙሪያ ያወጣው ወቅታዊ መግለጫ። የተወደዳችሁና ተከበራችሁ የ36 ኒውስ ቻናል የዜና ቤተሰቦቻችን ከአማራ ፋኖ ጎንደር ዑዝ የደረሰን ወቅታዊ መግለጫ ይህን ይመስል ነበር። ከመግለጫው ጋር ቆይታ አስተዳደርጋችሁና አመሰግናለን።